ባለው ሁኔታ የኢትዮጵያ የህልውና መሰረት ግብርናችን ነው። እስካሁን ባለው ሁኔታ የኢትዮጵያ እድገት በሚፈለገው ፍጥነትና ሂደት እንዳይቀጥል ያደረገው ግብርናውን ማዘመን ባለመቻላችን ነው። ግብርናውን ማዘመን የሚቻለው ደግሞ በተለያዩ ዘርፎች ውጤታማ ስራ መስራት ሲቻል ነው። ስለዚህ በሀገራችን የግብርናው እድገት የበለጠ እና ውጤታማ እንዲሁም በዘመነ መንገድ እንዲቀጥል የሚያደርገው አንዱ የአግሪካልቸራል ትራንስፎርሜሽን ኤጀንሲ በተለይ የግብዓት አቅርቦት ለአርሶ አደሩ በሚፈለገው ፍጥነትና ሂደት እንዲዳረስ በማድረግ ነው። ከዚህ አንጻር የአትክልትና ፍራፍሬ ዘር በተሻለ መጠን በተሻለ ጥራት ለአርሶ አደሩ እንዲቀርብለት ምቹ ሁኔታ ይፈጥራል። ይህ አሁን የምናየው ህንፃ አገልግሎት ሲጀምር ለአርሶ አደሩ በቂ የአትክልትና ፍራፍሬ ዘሮች እንዲደርሱለትና ተጠቃሚ እንዲሆን፣ ይህ ሲሆን ደግሞ የከተማው ማህበረሰብም መላው ነዋሪያችንም ከምርቱ ተጠቃሚና ተገልጋይ ይሆናል ማለት ነው። ይሄ ሲሆን የበለጠ የንግድ ትስስርን ወደ ሌሎች አካባቢዎች እንዲፋጠን በማድረግ የአካባቢያችን ማህበረሰብ ተጠቃሚ እንዲሆን ያደርጋል። በሌላ መንገድ ያመረትነው ምርት በተለያየ መንገድ ከጸረ ተባይ ተከላክለን ሰብስበን ከማሳ ያመጣነው በጎተራ ውስጥ በተገቢው መንገድ በጥራት እንዲያዝ በማድረግና ከተባይ እንዲከላከሉ በማድረግ ይሄ ፕሮጀክት ትልቅ አስተዋጽኦ ስላለው እነዚህን ሁሉ መሰረታዊ ችግሮች የሚፈታ ይሆናል ማለት ነው። ስለዚህ ዛሬ በግብዓት አቅርቦት የምናስመርቀውና ስራ የምናስጀምረው ለኛ ለወረዳችን አርሶ አደሮችና አጠቃላይ ለከተማው ማህበረሰብ ጉልህ ድርሻ ያለው ስለሆነ ለመላው የወረዳችን ማህበረሰብም እንኳን ደስ ያላችሁ ላለሁ። ፕሮግራሙ በይፋ የተከፈተ መሆኑን አበስራለሁ። ወደ ምስጋናው አየነው የግብርና ግብዓት አቅርቦት ማዕከል በዓል ለማክበር ነው የመጣሁት። ያሉ የግብርና ግብዓቶችን እዚህ ባለሙያዎችም እያስተዋወቁን ነበር። ካሁን በፊት የነበረውና አሁን ስናነጻጽረው ካሁን በፊት በበቂ ሁኔታ የአትክልትና ፍራፍሬ፣ የጸረ አረም፣ የጸረ ነፍሳትም ይሁን በተለይ የዚህ እንስሳት የተቀነባበረ መኖ አቅርቦት እሱ በበቂ ሁኔታና በምንፈልገው ሰዓት የማናገኝ ስለሆነ የግብርና ግብዓት አቅርቦት እዚህ ላይ መከፈቱ ለደንበጫ ወረዳ ምርትና ምርታማነት ወሳኝ ይሆናል ብዬ አስባለሁ። በጉብኝትም ካየሁት የጸረ አረም፣ ጸረ ነፍሳት በተለያየ መልኩ ቀርቦ ነው ያየ ነው። እንግዲህ እኛ አማራጩን እያየን ከባለሙያው እዚህ ባለሙያ ማብሮ የተመደበ ስለሆነ ከእሱ አጠቃቀሙን በደንብ እየተረዳን እየወሰድን መጠቀም እንችላለን ማለት ነው። ከዚህ ከአትክልትና ፍራፍሬ አቅርቦት ጋራ በበቂ ሁኔታ የቀረበበት ሁኔታ ስላለ እሱን እየወሰድን በተለይ መስኖ ላይ የምንጠቀመው አትክልትና ፍራፍሬ አቅርቦት በበቂ ሁኔታ በምንፈልገው ሰዓት አግኝተን መጠቀም እንደምንችል ነው። ከአሁን በፊት እዚህ ማቀነባበሪያውም ስላልነበረ አምጪዎችም ከአትክልትና ፍራፍሬ ጋር ጸረ አረምና ጸረ ነፍሳት ተባይም የአገልግሎት ዘመናቸው ያለፈ ስለሆነ ያው ወስደን ብንረጫቸውም ይህን ያህል ውጤታማ ስላልነበሩ በተለይ 85% አርሶ አደርም ስለሆነ ግብርና አቅርቦት እዚህ እንትን ካለልን ምርትና ምርታማነታችንም በበቂ ሁኔታ ማሳደግ እንችላለን የሚል ሀሳብ ለመስጠት ነው። አመሰግናለሁ። በደንበጫ ወረዳ ላይ አትክልትና ፍራፍሬ ላይ የተለያየ ችግር የነበረበት ነበር። የአትክልትም ሆነ የተለያዩ ግብዓቶች ያው የሌሉበት እንደነበር ነው። እንዲያውም እንደኛ ቀበሌ የመስኖ ፖቴንሻል ነው ቀበሌው። ሽንኩርት አለ፣ ሌሎችም አትክልትና ፍራፍሬዎችን ከሌላ ወረዳ ላይ ሂደን የምናመጣበት ነበር። ይሄ ነበር ከዚህ በፊት ከነጋዴ ሂደን ስለምናመጣ እኛ ዘሩን ለማግኘታችን እንጂ የማንመርጥበት ስለነበረ ዝርያቱ ኤክስፓየርድም ሆኖ የማይበቅልበትም ነበረ። አሁን ግን እንግዲህ እዚህ ቦታ ላይ ከተቀረበ አንደኛ ከትራንስፖርት እንድናለን፣ ሁለተኛ ኤክስፓየርደቱም የተረጋገጠ ስለሆነ የምርት እድገታችን ይቀጥላል የሚል ሀሳብ ነው ያለኝ። የደንበጫ የግብርና ግብዓት አቅርቦት አገልግሎት ለዚህ የደንበጫ ዙሪያ መከፈቱ በጣም ደስ የሚያሰኘኝ ነገር ነው። ምክንያቱም ምንም ያልነበረ ነው። እንግዲህ ሰፊ ነው የደንበጫ ወረዳ። እንደ ግብርና ጽሕፈት ቤት ስንመለከተው ሰፊውን የአርሶ አደራቻችን ጥያቄ ሊመልስ እንደሚችል ነው ተስፋ የምናደርገው። ምክንያቱም ግብርናን ማዘመን ከተባለ ዝም ብሎ በንግግር ብቻ በውይይት ብቻ የሚዘምን ነገር የለም። ቴክኖሎጂ መቅረብ አለበት። ስለዚህ በተደጋጋሚ የግብርና ጽሕፈት ቤት ሄዴክ የነበረው የተለያዩ ግብዓቶችን አታቀርቡልንም፣ በጊዜውና በጥራት አይቀርብልንም የሚል ስለነበረ ይሄ በመካከል በመቋቋሙ በወረዳችን ትልቅ ፎይታ ነው ብለን እናስባለን።
ስለዚህ የዚህን ተቋም ወይም የዚህን ማከል ተልኮ ለማሳካት አንደኛው የግብርና ተልኮ እንደሆነ ቆጥረን ቀጣይም የመጡት ግባቶችን አርሶ አደሮቻችን እንዲጠቀሙ ከዚህን ግብርና እንዲያዘምኑ ለማድረግ ያለሰለሰ ጥረት እናደርጋለን ብለን እናስባለን። ይሄንንም እናደርግ ለማከሉ ብለን ሳይሆን የግብርና ዋናውና ትልቁ የመጀመሪያው ራይ የአርሶ አደሩ የግብርና ተጠቃሚነት ማዘመን ነው። ተሞክሮዎችን እያሰፋን በዙሪያ ያሉ አርሶ አደሮቻችን እስከታች ድረስ ዛሬ የጠራናቸው ሰዎችም አሉ፣ የባለሙያዎች አሉ፣ አመራሮች አሉ። እነዚህን ተጠቅመን የማከሉ ላይ ያሉ አቅርቦቶችን ወይም ግባቶችን ወደ አርሶ አደሮቻችን እናደርሳለን ብለን እናምናለን። ይሄን ማከል የምንጠብቀው ከኔሎች በሸቀጥ ደረጃ ወይም በግል ደረጃ ከሚሸጡት ለየት ባለ መንገድ እናየዋለን። እኛ እንደ ጽፈት ቤት ይህንን የምናይበት ምክንያት ብዙ ጊዜ የሚቀርቡ ሴንሲቲቭ ፓርቶች አሉ ወይም ሴንሲቲቭ አቅርቦቶች አሉ። ለምሳሌ አትክልትና ፍራፍሬን ዘር ብወስድላችሁ በፈለጋችሁ ቦታ ተቀምጦ በፈለገው ሰዓት ቀርቦ የሚዘር አይደለም፣ ጥንቃቄ ይፈልጋል። ስለዚህ በጥንቃቄ ቀርቦ በጥንቃቄ ወደ አርሶ አደሩ መድረስ ስላለበት ይሄ ተቋም ደግሞ ይሄን ያደርጋል ብለን እናስባለን። ሁለት አገልግሎት እንዳለው በጉብኝቱ አይቻልም። የምክር አገልግሎት ይሰጣል፣ አቅርቦት ይሰጣል። ስለዚህ ይሄ ከኔሎች በግል ከሚሸጡት ለየት ያደርገዋል ብለን ስለምናስብ እንደፈለገው እንደ ማንኛውም የሸቀጥ እቃ እየወጣ ከውስጥ የሚሸጥ ሳይሆን አርሶ አደሮቻችን ምክር አግኝቶ መቼ ምን ማድረግ እንዳለበት፣ የትኛውን ኬሚካል ለምን መጠቀም እንዳለበት፣ የትኛውን ዘር መቼ መዝራት እንዳለበት ጭምር እዚህ ማከል ከኛ ባለሙያዎች ገጠር ላይ ካሉ ባለሙያዎች በተጨማሪ የምክር አገልግሎትም ያገኛል። በዛ ላይ ደግሞ የዘር አቅርቦቱን የኬሚካል አቅርቦቱን ያገኛል። ስለዚህ ይሄ ለየት እንደሚያደርገው ተረድተን እኛ እንደ ጽህፈት ቤት በዋናነት ይህንን ተቋም የምንደግፍ ከዚህ ቀደምም በተቋሙ ሲደገፍ የቆየ ነው። አሁንም ለቀጣይ ተደራሽ እንዲሆን አገልግሎቱን እናበረታታለን ብለን እናስባለን። እንዳጠቃላይ የዚህ ማዕከል ዓላማ ጥሩ አገልግሎት ለተጠቃሚ ማድረስ ነው። ከዘር አንስቶ በእንስሳት ዘርፍም በሰብል ዘርፍም የጓሮ አትክልት ዘሮችን በመስጠት በቀጣይም ደግሞ የሰብል ዘሮችን በማቅረብ ማህበረሰቡን ተጠቃሚ የምናደርግበትና ምርትና ምርታማነቱን የምንጨምርበትና ከፍ የምናደርግበት ነው። እንዳጠቃላይ እዚህ ወረዳ ላይ የዚህ አይነት ማዕከል የለም። ሁሉንም ተደራሽ የሆነ ለማህበረሰቡ በተመጣጣኝ ዋጋ ሌላ ላይ የሚታየው ነገር የኬሚካል ኤክስ ያደረጉ ኬሚካሎች ይገኛሉ፣ ኤክስፓየር ዴታቸው ያለፈ ዘሮች ይገኛሉ። እነሱን ጋራንቲ በመስጠትና ጥሩ የሆነ በሰዓቱ የተገኘ ኤክስፓየር ዴት የሚያላለፈበት መድኃኒቶችን በማቅረብ ምርታማነትም እዚህ ወረዳ ላይ ከፍ ማድረግ የምንችል ከሆነ በአቅማችንንም በማጎላበት የኛንም ከዚህ ወረዳም ወረድ ብለን ሰፋ ባለ በተለያዩ ወረዳዎችም አቅርቦቱና አገልግሎቱን መስጠት ነው። ሙሉ ምርቶችን የግብርና ግብዓት አቅርቦት የሚያገለግሉ ማንኛውም ከማሽነሪ አንስቶ እስከ ዘር ሁሉንም ነገር በአንድ ቦታ በማቅረብ የተሻለም ለማህበረሰቡ ወረድ ብለን አጠቃቀም አገልግሎት እንዴት መሆን እንዳለበት ስራ ሰርተን የተሻለ ተጠቃሚ ማድረግ ነው ያሰብነው። በቀጣይነት ደግሞ ከዚህም በተጨማሪ በየቦታዎቹ ተደራሽ ሆኖ የብራንችም የማስፋፋት እቅድና ሀሳብ ነው ያለን።